ዛሬ የምናነሳው የሰብአዊ መብቶች ስምምነቶች ብሔራዊ የአፈጻጸም ሪፖርት ዝግጅት ሂደትና ክንውኖችን በተመለከተ በተለይ ደግሞ በአዋጅ ቁጥር 943/2008 ስልጣንና ተግባሩ የብሔራዊ የአፈጻጸም ሪፖርት አዘጋጅቶ የማቅረብ ኃላፊነት ለኢፌዴሪ ጠቅላይ አቃቢ ከተሰጠ በኋላ ምን ምን ተግባሮች ተከናውነዋል? እነዚህ ተግባሮች በሚከናወኑበት ወቅት ምን ምን ሁኔታዎች ነበሩ? ምን ምን ውጤቶች ተገኝተዋል? ተግዳሮቶቹ ምንድን ነበሩ? ችግሮች ምን ነበሩ? አሁን ያሉት መልካም አጋጣሚዎችስ ምንድን ናቸው? የሚለው ነገር ለማንሳት ሞክራለሁ። እንግዲህ ለኢፌዴሪ ጠቅላይ አቃቤ ሕግ በአዋጅ ቁጥር 943/2008 ከተሰጡት ተግባርና ኃላፊነቶች አንዱ አገራችን ያጸደቀቻቸውን ወይም ደግሞ የተቀበለቻቸውን ዓለም አቀፍ እና አህጉራዊ የሰብአዊ መብት ስምምነቶች በሚመለከት ወቅታዊ አገራዊ የአፈጻጸም ሪፖርት ከሚመለከታቸው ተቋማት ጋር በመተባበር ማዘጋጀት ይገኝበታል። ይህ ተግባር ከዚህ በፊት በአዋጅ 943/2008 ለኢፌዴሪ ጠቅላይ አቃቤ ሕግ ከመሰጠቱ በፊት በኢፌዴሪ የውጭ ጉዳይ ሚኒስቴር አማካኝነት ይከናወን የነበረ ተግባር ነው። ለጠቅላይ አቃቤ ሕግ በአዋጅ 943 በአዋጅ ቁጥር 943/2008 ከተሰጠ በኋላ በተለይም ደግሞ ባለፉት 3 ዓመታት በርካታ ሊባሉ የሚችሉ ስራዎች ተከናውነዋል። በዚህም ሂደት 3 አገራዊ ሪፖርቶች ተዘጋጅተው ለሚመለከታቸው አካላት የተባበሩት መንግስታት ድርጅት አካላት እንዲቀርቡ ሆነዋል። መጀመሪያ ግን ማየት የሚገባን ብዬ ማስበው ምን ማለት ነው? የሰብአዊ መብት ስምምነቶች ብሔራዊ አፈጻጸም ሪፖርት ስንል ምንድን እያነሳን ነው? ምን እያልን ነው? የሚለውን ነገር ማየት ተገቢ ነው ብዬ አስባለሁ። እንግዲህ አገራት የሰብአዊ መብቶች ስምምነቶችን ሲያጸድቁ ወይም ደግሞ ሲቀበሉ በስምምነቶቹ ውስጥ የተካተቱ መብቶችን ለማክበር፣ ለማስከበር እና እንደ አግባብነቱ ለማሟላት ግዴታ ውስጥ ይገባሉ። ከዚህም በተጨማሪ ስምምነቶቹን በመተግበር ረገድ ያከናወኗቸውን ስራዎች እና የተገኙ ውጤቶችን በየጊዜው ብሔራዊ የአፈጻጸም ሪፖርት የማቅረብ ኃላፊነት አለባቸው። አገራችን ኢትዮጵያ ዋነኛ ከሚባሉት የተመድ የሰብአዊ መብት ስምምነቶች 9 ናቸው። ከ9ኙ 7ቱን ተቀብላ አጽድቃለች። አፍሪካዊ የሆኑ ወይም አህጉራዊ የሆኑትን 2 ዋና ዋና ስምምነቶችም አጽድቃ እየተገበረች ትገኛለች። ብሔራዊ አገራዊ የአፈጻጸም ሪፖርት ሲባል በእነዚህ ስምምነቶች ውስጥ የገባ ነው፣ ግዴታ ነው። በየጊዜው የተከናወኑ ስራዎችን፣ የተገኙ ውጤቶችን በተመለከተ በየስምምነቱ ይለያያል። በየስምምነቱ አንዳንዶቹ ስምምነቶች በየ2 ዓመቱ ሪፖርት እንድናቀርብ ይጠይቃሉ። አንዳንዶቹ በየ3 ዓመቱ፣ አንዳንዶቹ በየ4 ዓመቱ፣ አንዳንዶች ደግሞ በየ5 ዓመቱ ሪፖርት እንድናቀርብ ይጠብቃሉ ወይም ደግሞ ግዴታ ያስቀምጣሉ። በዚህም መሰረት ስምምነቶችን ስንቀበል ስምምነቶች ውስጥ የተካተቱ ግዴታዎችን ለመፈጸም ገብተናል። ስምምነቶችን ውስጥ የተካተቱ የሰብአዊ መብቶችን እናከብራለን፣ እናስከብራለን ወይም እናሟላለን። ከዛም ባሻገር ግን ግዴታዎቻችንን እየተወጣን ስለመሆኑ በምን አግባብ መብቶቹ እየተከበሩ እንደሆነ የተከናወኑ ስራዎችን እና የተገኙ ውጤቶችን በየጊዜው የምናቀርብበት ሂደት ነው። እንግዲህ ይሄ ብሔራዊ የአፈጻጸም ሪፖርት የሚባለው ማለት ነው። በዚህ መሰረት
ባለፉት 3 አመታት ቀደም እንዳነሳሁት 3 የሚሆኑ በቀጥታ ከስምምነቶች ጋር የተገናኙ 2 እንዲሁም ደግሞ አጠቃላይ የሆነ UPR የሚባለው ዩኒቨርሳል ፔሪዮዲክ ሪቪው የሚባለው ሁሉንም ስምምነቶች የሚነካ ሪፖርት ነው። ይሄን ሪፖርት በየአራት አመት ተኩሉ የሚቀርብ በየአራት አመት ተኩሉ በየአምስት አመቱ እንደየሁኔታው የሚቀርብ 3ኛውን ዙር ሪፖርቷን ኢትዮጵያ አቀርባለች። ሶ እነዚህን 3 ሪፖርቶች አቀርበናል። እነዚህን ሪፖርቶች ማቅረባችን በርካታ ፋይዳዎች አሉት፣ ጠቀሜታዎች አሉት። በዋናነት ወይም በቅድሚያ ተብሎ የሚነሳው አገራችን ስምምነቶችን ስትቀበል ይሄን ግዴታ ገብታለች እና ግዴታዋን መወጣቷ ነው፣ ኃላፊነቷን መወጣቷ ነው። ይሄን ስታደርግ ሪፖርቱን ስታቀርብ ግን ከዛም ባሻገር በርካታ ጠቀሜታዎች እንዳሉት ይወሰዳል። አንደኛው በሪፖርት ዝግጅቱ ሂደት ኢትዮጵያ በተለይ ደግሞ በአውንታዊ መልኩ ያመጣቻቸውን ለውጦች ሌሎች እንዲረዱት ለማድረግ እድሉን ይፈጥራል። ሪፖርት ማቅረቡ እድሉን ይፈጥራል፣ ይወስዳል። በዚህ አጋጣሚ ሌሎች ሀገራት፣ ሌሎች የተባበሩት መንግስታት ድርጅቶችም ይሁን የአህጉራዊ ድርጅቶች የሚመለከታቸው አካላት ምንድን ነው ኢትዮጵያ ያመጣችው እምርታ፣ በእያንዳንዱ ስምምነት ዙሪያ፣ በእያንዳንዱ መብት ዙሪያ ያስገኘቻቸው ያመጣቻቸው ለውጦች ምንድን ናቸው የሚለውን እንዲያውቁት እንዲረዱት የማድረግ አጋጣሚን ይፈጥራል። ሁለተኛ በሪፖርት ዝግጅቱ ሂደት ኢትዮጵያ በተቀበለቻቸው ባጸደቀቻቸው የሰብአዊ መብቶች ስምምነቶች ውስጥ የተካተቱ ግዴታዎችን እና ከዚህ ቀደም የተሰጡ ምክር ሀሳቦችን በመፈጸም ረገድ የምትገኝበትን ደረጃ አገሪቱ የምትገኝበትን ደረጃ ወይም ሁኔታ ለመዳሰስ እድል ይፈጥራል፣ ያስችላል። እንዲህ አይነት ሪፖርት አዘጋጅቶ የማቅረብ ሂደት ማለት ነው። በሶስተኛ ደረጃ እንዲህ አይነት ስራዎች ሲሰሩ በህግ በአደረጃጀት እና በአፈጻጸም እና በመሳሰሉት ረገድ ያሉ ክፍተቶችን ለመለየት እና በቀጣይ መወሰድ ያለባቸውን እርምጃዎችንም ለማየት ያስችላል፣ እንዲህ አይነት ሪፖርት ሲዘጋጅ ማለት ነው። አራተኛ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ባለድርሻ አካላት፣ በሰብአዊ መብቶች ዙሪያ የሚሰሩ ተቋማት መንግስታዊም ይሁኑ መንግስታዊ ያልሆኑ በጋራ አንድ ላይ ሆነው ውይይቶችን እንዲያደርጉ እድል ይፈጥራል። ችግሮችን እንዲለዩ እድሉን ይፈጥራል። አንደኛው ሌላኛው መልእክት የሚያስተላልፍበት መድረክ ነው ተብሎ ሊወሰድ ይችላል። ወይም ደግሞ የታየበትን ክፍተት ሌላኛው የሚያሳይበት በቀጣይ የተሻለ ስራ ለመስራት እድል የሚፈጠርበት ሁኔታ ነው ተብሎ ይወሰዳል። በአምስተኛ ደረጃ እንዲህ አይነት ሪፖርቶች ማዘጋጀት ያለው ፋይዳ እንግዲህ በርካታ ፋይዳዎች አሉት። የተወሰኑትን ነው ለማንሳት እየሞከርኩ ያለሁት። ምናልባት በአምስተኛ ደረጃ ተብሎ ሊነሳ የሚችለው መልካም ተሞክሮዎችን ለመረዳት ሙያዊ የሆኑ ምክር ሀሳቦችን ከዓለም አቀፍ የታወቁ ባለሙያዎች፣ አህጉራዊ ባለሙያዎች በሰብአዊ መብቶች ዙሪያ ከፍተኛ ልምድ ካላቸው አካላት፣ ግለሰብ ባለሙያዎች ሙያዊ የሆነ ምክር ሀሳቦችን ለማግኘት እድል ይፈጥራል። ሶ ይሄ ሪፖርት ማቅረብ በርካታ ፋይዳዎች አሉት። አገራችን ቅድም እንዳነሳሁት ወቅታዊ ብሔራዊ አፈጻጸም ሪፖርትን ለማዘጋጀት እንዲቻል ለኢፌዴሪ ጠቅላይ አቃቢ ሕግ በአዋጅ በሕግ ስልጣንና ተግባር ሰጥታለች። ከዛም ባሻገር አንዳንድ ተቋማት ከስራ መስካቸው ከሚሰሩት የስራ መስክ ጋር በተያያዘ ሪፖርት የሚያቀርቡበት ሁኔታ አለ። ለምሳሌ ሴቶችና ህጻናት የሴቶች ህጻናትና ወጣቶች ሚኒስቴር ከሴቶች እና ከህጻናት ጋር በተያያዘ የሚቀርቡ ሪፖርቶችን የተቀበልናቸውን ስምምነቶች በተመለከተ አህጉራዊም ይሁኑ ዓለም አቀፍ የሰብአዊ መብት ስምምነቶች በተመለከተ ሪፖርት የሚያቀርብበት ሁኔታ አለ። የሰራተኛና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ስምምነት በተመለከተ ሪፖርት የሚያቀርብበት
ሁኔታ አለ። ከዚህ በውጭ ባሉ ያሉ የሰብአዊ መብት ስምምነቶች በተመለከተ ግን ሪፖርት የማቅረብ ኃላፊነት የተሰጠው በግልጽ የተሰጠው ለኢፌዴሪ ጠቅላይ አቃቢ ሕግ ነው። ለኢፌዴሪ ጠቅላይ አቃቢ ሕግ የተሰጠው የማስተባበሩን የመምራት ኃላፊነቱን ነው እንጂ ሌሎች ባለድርሻ አካላትን በማሳተፍ እነሱን ባካተተ ሁኔታ እንደሆነ በግልጽ አዋጁ ያስቀምጣል። ለኢፌዴሪ ጠቅላይ አቃቢ ሕግ ከተሰጠ ጀምሮ የተለያዩ ስራዎችን የማከናወን ስራ ተከናውኗል። በዚህም ሂደት እንግዲህ በመጀመሪያ ስራውን ለማከናወን የሚያስችል አደረጃጀት የቴክኒክ ኮሚቴና ከቴክኒክ ኮሚቴ በላይ የቴክኒክ ኮሚቴዎቹ የሰሩትን ስራ ተቀብሎ አይቶ ተገቢውን ማስተካከያ የሚያደርግ ተገቢውን የፖሊሲ አቅጣጫ የሚሰጥ አደረጃጀት እንዲኖር ተደርጓል። ከዛ በመቀጠል የተሰራው የቴክኒክ ኮሚቴ አባላት ከተቋም ውስጥ ላሉም ከሌሎች ተቋማት ለተመደቡ ባለሙያዎች ስልጠና እንዲያገኙ የማድረግ ስራ ተከናውኗል። በመቀጠል የተሰራው የሪፖርት ማቅረቢያ ጊዜያቸው ካለፈ በርካታ ዓመታት የሆናቸውን ስምምነቶች በመለየት ቅደም ተከተል የማውጣት እና የደረሰ ደግሞ ነበር አንድ ጊዜው ያላለፈ ግን የማቅረቢያ ጊዜው የደረሰ የሁሉን አቀፍ ሀገራዊ ወቅታዊ የሰብአዊ መብቶች የአፈጻጸም ግምገማ የሚባል ወይም ዩኒቨርሳል ፔሪዮዲክ ሪፖርት ሪቪው ዩኒቨርሳል ፔሪዮዲክ ሪቪው ወይም ደግሞ ዩፒአር ተብሎ የሚታወቀው 4 ዓመት ተኩል እስከ 5 ዓመት ድረስ ባለ ጊዜ በየጊዜው ሪፖርት የሚቀርብ ነው። 3ኛው ዙር ሪፖርት የማቅረቢያ ጊዜ ደርሶ ነበር። እሱን የማቅረብ ስራ እሱን የማዘጋጀት ስራ ነው የተጀመረው። በዚህም መሰረት በ2011ና በ2012 በጀት ዓመት አንደኛ የዩፒአር 3ኛ ዙር ሪፖርት ተዘጋጅቶ ለሚመለከተው የተባበሩት መንግስታት ድርጅት አካል እንዲቀርብ ተደርጓል። ከዛም አገራዊ ሪፖርት ከቀረበባቸው 10 ዓመት አካባቢ የሆናቸውን የማቅረቢያ ጊዜያቸው ያለፈ አንደኛው የሲቪልና የፖለቲካ መብቶች ዓለም አቀፍ ስምምነት ኢንተርናሽናል ኮቪናንት ኦን ሲቪል ኤንድ ፖለቲካል ራይትስ ባጭሩ ICCPR ተብሎ የሚጠራው እና ማሰቃየትና ሌሎች ጭካኔ የተሞላባቸው ሰብአዊነት የጎደላቸውና አዋራጅ የሆኑ አያያዞችንና ቅጣቶችን ለማስቀረት የተደረገ ስምምነት በእንግሊዝኛው ኮንቬንሽን አጌንስት ቶርቸር ኤንድ አዘር ክሩል ሁማን ኦር ዲግሬዲንግ ትሪትመንት ኦር ፓኒሽመንት ወይም ደግሞ ባጭሩ ካት ተብሎ የሚጠራውን በተመለከተ አገራዊ የአፈጻጸም ወቅታዊ ሪፖርት ተዘጋጅተዋል። ለሚመለከታቸው የተባበሩት መንግስታት ድርጅት ኮሚቴዎች ወይም አካላት እንዲደርስ ተደርጓል ማለት ነው። እንግዲህ ከነዚህ ውስጥ የዩፒአር ሪፖርት 3ኛው ዙር የዩፒአር ሪፖርት ሪፖርቱን ከማቅረብ ባሻገር በአካል በመገኘትም ሪፖርቱን የማቅረብ ስራ ተከናውኗል። ሰነድ አዘጋጅቶ መላክ ብቻ ሳይሆን ከሰነድ ባሻገር ልዑክ ተደራጅቶ በአካል በመገኘት የማቅረብ ስራ ተሰርቷል ማለት ነው። የአይሲሲፒአር ቅድም አይሲሲፒአር ብለን ያነሳ ነው ሪፖርት ስምምነቱን የተቀበለችው ኢትዮጵያ እንደ አውሮፓውያን አቆጣጠር በ1993 ነው። በየ4 ዓመቱ ሪፖርት እንዲቀርብ ስምምነቱ ይጠይቃል። አገራችን ቀደም ሲል ያቀረበችው እንደ አውሮፓውያን አቆጣጠር በጁላይ 2009 ነበር። ቀጣይ ነው ሪፖርት ማቅረብ የነበረባት በጁላይ 2014 ነበር። ነገር ግን በተለያዩ ምክንያቶች ሳይቀርቡ ቆይተው አሁን በኦክቶበር 2019 ተግባርና ኃላፊነቱ ለኢፌዴሪ ጠቅላይ አቃቢ ከተሰጠ በኋላ ሪፖርቱ ተዘጋጅቶ ለሚመለከተው የተባበሩት መንግስታት ድርጅት ኮሚቴ እንዲቀርብ ሆኗል። የካት ሪፖርት ቅድም ካት ብለን ያነሳ ነው ባጭሩ የገለጽ ነው ሪፖርት እሱንም ስምምነት ኢትዮጵያ የተቀበለችው እንደ አውሮፓውያን አቆጣጠር በ1993 ነበር። በየ4 ዓመቱ ሪፖርት እንዲቀርብ ስላፈጻጸሙ ስለተከናወኑ ስራዎች እና ቀደም ሲል ባቀረብነው ሪፖርት የተሰጡ ምክረ ሀሳቦችን አፈጻጸም በተመለከተ አገራችን
ያሳየችውን የፈጸመቻቸውን ተግባራት አስመልክቶ ሪፖርት እንድታቀርብ ይጠበቃል። በየአራት ዓመቱ በጁላይ 2009 ነበር እንደ አውሮፓውያን አቆጣጠር ያቀረብ ነው። ከዛ ሁለተኛው ቀጣዩን ሪፖርት እንደ አውሮፓውያን አቆጣጠር ኖቬምበር 2014 ልታቀርብ ይገባ ነበር። ይሁን እንጂ አሁንም በተለያዩ ምክንያቶች ሳይቀርብ ቆይቶ አሁን በማርች 2020 እንደ አውሮፓውያን አቆጣጠር ልናቀርብ ችለናል ማለት ነው። ከነዚህ ተዘጋጅተው ከተላኩት ሶስቱ ሪፖርቶች ባሻገር በዝግጅት ሂደት ላይ ያሉ ሌሎች ሪፖርቶች፣ አገራዊ ሪፖርቶች አሉ። የሰብአዊ መብት ስምምነቶችን በተመለከተ አንደኛው አህጉራዊ ስምምነት ነው። የአፍሪካ የሰዎችና የህዝቦች መብቶች ቻርተር የሚባለው አፍሪካን ቻርተር ኦን ሂውማን ኤንድ ፒፕልስ ራይትስ እና የአፍሪካ ሴቶች መብቶች ፕሮቶኮል የሚባለው ፕሮቶኮል ቱ ዘ አፍሪካን ቻርተር ኦን ሂውማን ኤንድ ፒፕልስ ራይትስ ኦን ዘ ራይትስ ኦፍ ዊሜን ኢን አፍሪካ ተብሎ የሚታወቀው ወይም ደግሞ ማፑቶ ፕሮቶኮል ተብሎ የሚታወቀውን በተመለከተ ሪፖርት እየተዘጋጀ ነው ያለው በአሁኑ ወቅት። ዓለም አቀፍ የኢኮኖሚ ማህበራዊና ባህላዊ መብቶች ስምምነት በተመለከተም እንደዚሁ ዝግጅት ላይ ነው ያለ ነው። በቀጣይም ደግሞ ለማዘጋጀት በእቅድ ውስጥ የገባ የዘር መድሎን ለማስቀረት የተደረገው ስምምነት ወይም ደግሞ ሰርድ ተብሎ የሚታወቀውን ስምምነት በተመለከተ አገራችን ሪፖርት በቀጣይ ለማዘጋጀት በዝግጅት ላይ ሁለቱ በሂደት ላይ ናቸው። አንደኛው በእቅድ ተይዞ በተለያዩ ስራ መደራረቦች ምክንያት ያልተጀመረ ስራ ነው ማለት ነው። እነዚህን ስራዎች በሚሰሩበት ወቅት የተለያዩ ተግዳሮቶችና ያጋጠሙን ተግዳሮቶች አሉ፣ ችግሮች አሉ። በዛው ልክ ደግሞ መልካም አጋጣሚዎች ወይም ደግሞ እድሎችም ነበሩን። ችግሮችና ተግዳሮቶች ተብለው እንዲጠቀሱ ከሚችሉት ውስጥ አንደኛው ያው የበጀት ውስንነት ነው። አገራዊ ሪፖርት የማዘጋጀት ስራ የሰብአዊ መብቶችን የመተግበር ስራ አንድ በጀት የሚፈልግ ነው። ተግባራዊ ከሆኑ በኋላ ለመተግበር የተለያዩ ስራዎች ከተሰሩ ከተከናወኑ በኋላ እንደገና እነዚህን ስራዎች በተመለከተ ሪፖርት አዘጋጅቶ ማቅረብም በርካታ ውጣ ውረዶች አሉት፣ ስራዎች አሉት። ከሚነሳው እንግዲህ የቴክኒክ ኮሚቴ አደራጅቶ መረጃዎችን የመረጃ ምንጮች የሚሆኑ አካላትን ለይቶ ከነዚህ የመረጃ ምንጮች ከሚሆኑ አካላት እነዚህ አካላት እንግዲህ የፌዴራል እና የክልል መንግስታዊም መንግስታዊ ያልሆኑም አካላት ሊሆኑ ይችላሉ። ከነዚህ አካላት መረጃ ማሰባሰብን ይፈልጋል። ከዛም ባሻገር ቅድም እንዳነሳሁት ኮሚቴ አደራጅቶ ኮሚቴው ስራውን በአግባቡ የሚሰራበት ሁኔታ ማመቻቸት ይጠይቃል። የመጀመሪያ ድራፍት ረቂቅ ከተዘጋጀ በኋላ ኮንሰልቴሽን የምክክር መድረኮችን ሚኒመም አንድ ከተሻለ ደግሞ ሁለትና ሶስት ከዛም በላይ አስፈላጊ ሊሆን ይችላል የውይይት መድረኮችን ማዘጋጀት ግብዓት ማሰባሰቢያ መድረኮችን ማዘጋጀት ይፈልጋል። እንዲሁም በመጨረሻ ሪፖርቱ ከተጠናቀቀ በኋላ ቫሊዴሽን ወርክሾፕ ያስፈልገዋል። እነዚህን ስራዎች ለመስራት በጀት ይፈልጋል፣ ገንዘብ ይፈልጋል፣ ሀብት ይፈልጋል። ሶ በቂ በጀት አንዱ ተግዳሮት ነበር ተብሎ ሊወሰድ ይችላል። ምንም እንኳን በተለያዩ መንገዶች ይህን ችግር በተለይም ደግሞ ድጋፍ የሚያደርጉ አካላትን በማፈላለግ ድጋፍ በማግኘት በዛ መንገድ መፍትሄ የተገኘበት ቢሆንም አንዱ ተግዳሮት ነበር ተብሎ ሊወሰድ ይችላል። ሁለተኛው ተግዳሮት ተብሎ ሊወሰድ የሚችለው መረጃ አለመኖር ወይም ደግሞ አለማግኘት ነው። በሰብአዊ መብቶች ስምምነቶች ላይ አገራዊ ሪፖርት ለማቅረብ አገራዊ ሪፖርት በመሆኑ አገራዊ መረጃዎችን ከተለያዩ አካላት፣ ተቋማት ማሰባሰብ ይፈልጋል። ያለ መረጃ ሪፖርት ሊደረግ አይችልም፣ ሪፖርት ሊቀርብ አይችልም፣ ሪፖርት ሊዘጋጅ አይችልም። ሶ መረጃ ቁልፍ ጉዳይ ነው።
በዚህ ረገድ ግን የተደራጀ መረጃ ማግኘት በሪፖርት ዝግጅት ስራው ወቅት ካጋጠሙት ምናልባትም ቁልፍ ተብሎ ሊጠቀስ የሚችለው ችግር ነበር ተብሎ ሊወሰድ የሚችል ነው። ሶስተኛ ምናልባት እናነሳው የምንችለው የአቅም ውስንነት ነው። አገራዊ የሰብአዊ መብቶች አፈጻጸም ሪፖርት አዘጋጅቶ ማቅረብ ከፍተኛ አቅም እና ልምድ ይጠይቃል። ከዚህ ቀደም ስራው ወደ ኢፌዴሪ ጠቅላይ አቃቢ ሕግ ከመምጣቱ በፊት በዋናነት ይሰራበት የነበረው መንገድ በኮንሰልታንት አማካኝነት ነው። ምንም እንኳን የቴክኒክ ኮሚቴዎች ይቋቋሙ የነበረ ቢሆንም ብዙ ጊዜ ይደረግ የነበረው አልፎ አልፎ የተለየ ሁኔታ ቢኖርም አብዛኛውን ጊዜ ግን በኮንሰልታንት አማካኝነት ስራው የሚከናወንበት ሁኔታ የነበረ። ለኢፌዴሪ ጠቅላይ አቃቢ ሕግ ስራው ከመጣ በኋላ ግን ተግባርና ኃላፊነቱ ከተዛወረ በኋላ ግን የተያዘው አቅጣጫ የተያዘው አቋም በራስ አቅም መከናወን አለበት፣ እየወደቅን እየተነሳን ይህን ስራ የማከናወን አቅማችንን ማዳበር አለብን፣ በራሳችን መስራት መቻል አለብን የሚል አቋም ተይዞ ነው ስራው የተጀመረው። ቅድም እንዳነሳሁት ግን ከፍ ያለ አቅምና ልምድ የሚጠይቅ ስራ ነው። ይህን አቅም ለመፍጠር የተለያዩ ስልጠናዎችን ለማዘጋጀት ተሞክሯል። ከተለያዩ አካላት በተለይም ደግሞ ከተባበሩት መንግስታት ድርጅት ኦኤስኤችአር ተብሎ ከሚጠራው የተመድ የምስራቅ አፍሪካ ጽህፈት ቤት ድጋፍ በማግኘት ስራዎችን አቅም ለመገንባት ጥረት ተደርጓል። ነገር ግን አሁንም በሚፈለገው ደረጃ የአቅም ችግራችንን ተወጥተነዋል ለማለት የሚቻል አይደለም። አራተኛው ምናልባት ሊነሳ የሚችለው ቻሌንጅ ተግዳሮት የትብብር ማነስ ነው። የሪፖርት ዝግጅት ስራ የባለድርሻ አካላትን ተሳትፎ የሚፈልግ ስራ ነው። በአንድ ተቋም ወይም በአንድ ኮንሰልታንት አማካኝነት ብቻ ተከናውኖ አገራዊ ሪፖርት ሆኖ ሊላክ የሚችልበት መንገድ ሁኔታ ውጤታማ አይደለም፣ ጥሩ አይደለም፣ አይደገፍም፣ የተሟላም ሊሆን አይችልም። ሶ ምናልባት አንድ ተቋም ኃላፊነቱን ወስዶ ሊያስተባብር ሊመራ ይችል እንደሆን እንጂ በራሱ ብቻውን አዘጋጅቶ ሊልክ የሚችልበት ሁኔታ የለም። የተለያዩ ባለድርሻ አካላትን ትብብር፣ ድጋፍ ይፈልጋል። ይሁን እንጂ ለሪፖርት የሚያስፈልግ በቂ መረጃ አደራጅቶ አለመገኘት አንድ ነገር ሆኖ የተገኘውን ወይም ያለውን መረጃ በመላክ ረገድ ያለው ችግርም ትልቅ ነው፣ ከፍተኛ ነው። ትልቅ ማነቆ ነበር፣ ትልቅ ተግዳሮት ነበር ተብሎ ይወሰድ የሚችል ነው። መረጃ በመላክ ደረጃ እንዲሁም ደግሞ የቴክኒክ ኮሚቴ አባል እንዲመደብ በሚጠየቅበት ጊዜ አለመላክ ወይም ደግሞ ከተላከም ለስራው የሚሆን ጉዳዩ በቀጥታ የሚመለከተው ባለሙያን በመደረገድ የሚስተዋል ችግር ነበር። የትብብር ማነስ ሌላኛው ተግዳሮታችን ነበር ተብሎ ሊወሰድ ይችላል። ሌላኛው ችግር ከክትትል ጋር ወይም ደግሞ ከፎሎ አፕ ጋር ተያይዞ የሚስተዋል ችግር ነው። አገራዊ ሪፖርቶች ከተደረጉ በኋላ የሚመለከታቸው አካላት ኮሚቴዎች፣ ወይም ደግሞ የአፍሪካ የሰብአዊዎችና የህዝቦች ኮሚሽን የሰዎችና የህዝቦች መብቶች ኮሚሽን ምክር ሀሳቦችን ይሰጣሉ። እነዚህ ምክር ሀሳቦች እንዲፈጸሙ ይጠበቃል። የሚፈጸሙት ደግሞ በሚመለከታቸው ባለድርሻ አካላት አማካኝነት ነው። የተሰጡ ምክር ሀሳቦችን አደራጅቶ ለሚመለከታቸው ባለድርሻ አካላት እንዲፈጽሙት ለማድረግ በመላክ ረገድ ያለው ክፍተት እንደተጠበቀ ሆኖ በተላከው ደረጃ እንኳን አደራጅቶ ማነው ተደራጅቶ በተላከበት ደረጃ በመፈጸም ሪፖርት በወቅቱ በመላክ ረገድ ከፍተኛ ችግር አለ። በሌላ በኩል ደግሞ እነዚህን ምክረ ሀሳቦች የሰጡ አካላት ምክረ ሀሳቦቹ ስለመፈጸማቸው ሪፖርት ይጠይቃሉ፣ ይፈልጋሉ። እነዚህ ምክረ ሀሳቦች በተመለከተ ሪፖርት ለማቅረብ
ከፍተኛ ችግር ነበር ተብሎ ሊወሰድ ይችላል። ሌሎች በርካታ ችግሮች አሉ፣ ተግዳሮቶች አሉ። በዋናነት ግን ተብሎ ሊነሱ የሚችሉት እነዚህ ናቸው። ተግዳሮቶች እንዳሉ ሁሉ መልካም አጋጣሚዎች፣ መልካም እድሎች፣ ጥሩ ሁኔታዎች፣ ስራዎችን ለመስራት የሚያስችሉ በተለይ ደግሞ አሁን ካለው ተጨባጭ ሁኔታ አንጻር መልካም ተደርጎ ሊወሰዱ የሚችሉ ሁኔታዎች አሉ። አንደኛ ለውጡ የፈጠረው መነሳሳት እና ለሰብአዊ መብቶች መከበር የሰጠው ትኩረት ነው። እንደሚታወቀው አገራዊ ለውጡ በበርካታ ዘርፎች ላይ አዎንታዊ ለውጥ ማምጣቱ ወይም ማስከተሉ ይታወቃል። ከነዚህ ዘርፎች ውስጥ አንዱ እና ምናልባትም ዋነኛው ተብሎ ሊጠቀስ የሚችለው የሰብአዊ መብቶች አያያዝ ወይም አጠባበቅ ላይ የሰጠው ትኩረት ነው። ይህ ለውጥ የአፈጻጸም ሪፖርት ለማቅረብም ያለው ትኩረትና ምቹነትም በዛው ልክ የተሻለ ነው ተብሎ ሊወሰድ የሚችል ነው ማለት ነው። ሁለተኛው መልካም አጋጣሚ ብለን ልናነሳው የምንችለው ድጋፍ የሚሰጡ ዓለም አቀፍ ድርጅቶች መኖር ነው። አገራዊ ብሔራዊ የአፈጻጸም ሪፖርት በሰብአዊ መብቶች አፈጻጸም ላይ ማቅረብ የመንግስት ኃላፊነት ነው። ስምምነቶችን ሲቀበል ሲያጸድቅ የገባው ግዴታ ነው። ስለዚህም መንግስት ለዚህ ስራ ተገቢውን ትኩረት በማድረግ በስምምነቶቹ ውስጥ የተካተቱት መብቶች እንዲከበሩ የሚያደርገውን ያህል ከተከበሩ በኋላ ደግሞ ወይም ደግሞ እነዛ መብቶች አፈጻጸም ላይ ደግሞ ሪፖርት የማድረግ ግዴታም አለበት። ይህን የመፈጸም ኃላፊነት አለበት። ለዚህም በቂ በጀት ትኩረት መስጠት አለበት። ይህ እንዳለ ሆኖ ግን መልካም አጋጣሚው በዚህ ዙሪያ ላይ የሚሰሩ በርካታ ድጋፍ የሚሰጡ ዓለም አቀፍ ድርጅቶች አሉ። የቴክኒክ ድጋፍ የሚሰጡ፣ የፋይናንስ ድጋፍ የሚሰጡ ዓለም አቀፍ ድርጅቶች አሉ። ይሄ መልካም አጋጣሚ ተደርጎ ሊወሰድ የሚችል ነው። እነዚህ ተቋማት ባለፉት ዓመታት ስራዎችን በምናከናውንበት ጊዜም ከጎናችን ሆነው የሚያስፈልገንን ድጋፍና የቴክኒክና የፋይናንስ ድጋፍ አቅም በፈቀደላቸው መጠን ሲያደርጉልን ነበርና ይሄ በመልካም አጋጣሚ ሊወሰድ የሚችል ነው። ሶስተኛው በሰብአዊ መብቶች ዙሪያ የተሰማሩ በርካታ የሲቪል ማህበረሰብ ድርጅቶች መኖራቸው እንደ መልካም አጋጣሚ ሊወሰድ ይችላል። በተለይም ደግሞ የሲቪል ማህበረሰብ ድርጅቶች የህግ ማዕቀፉ ከተሻሻለ በኋላ በየጊዜው ቁጥራቸው እየጨመረ የሚገኝ መንግስታዊ ያልሆኑ ድርጅቶች በሰብአዊ መብቶች ዙሪያ ተሰማርተው እየሰሩ ይገኛሉ። እነዚህ መንግስታዊ ያልሆኑ ድርጅቶች የሰብአዊ መብቶች ስምምነቶች ውስጥ የተካተቱ መብቶች አፈጻጸም እንዲሻሻል እንዲሁም ደግሞ በዛው ልክ ደግሞ የሚቀርቡ የአፈጻጸም ሪፖርቶች የተሻሉ እንዲሆኑ የራሳቸው አስተዋጽኦ አድርገዋል እና በቀጣይም በዚሁ መልኩ አስተዋጽኦ የሚያደርጉበት ሁኔታ ይኖራል እና መልካም አጋጣሚ ተደርጎ ሊወሰድ ይችላል የሚል እምነት አለን። ሪፖርት በማዘጋጀት ሂደት ባለፉት ዓመታት ባደረግነው ጥረት እንቅስቃሴ ወቅት በርካታ አካላት ተሳትፎ አድርገዋል፣ ድጋፍ አድርገዋል። እነዚህን ለማንሳት ያህል በመጀመሪያ ደረጃ የሚነሱት መንግስታዊ ተቋማት ናቸው። መንግስታዊ ተቋማት መረጃዎችን ከመላክ ጀምሮ አስፈላጊ ሆኖ ሲገኝ በሪፖርት ዝግጅቱ ውስጥ የሚካተቱ አብረው ሪፖርቱን የሚያዘጋጁ ባለሙያዎችን በመመደብ ስራው እንዲከናወን ከፍተኛ ድጋፍ አድርገዋል። መረጃ በመላክ ረገድ ደግሞ የክልልና የፌዴራል የመንግስት ተቋማት ከፍተኛ አስተዋጽኦ ነበራቸው። ሁለተኛ መንግስታዊ ያልሆኑ ተቋማት ናቸው። መንግስታዊ ያልሆኑ ተቋማት መረጃዎችን ለሪፖርት ዝግጅት የሚያስፈልጉ መረጃዎችን በመላክ ረገድ ተሳትፎ የነበራቸው አሉ። ከዛም ባሻገር በምክክር መድረኮች ላይ በመገኘት ግብዓቶችን በመስጠት ከፍተኛ አስተዋጽኦ ነበራቸው። ሌላው አስተዋጽኦ ያደረጉ አካላት የተመድ ዓለም አቀፍ ድርጅቶች ናቸው። ጉዳዩ በቀጥታ ወይም በተዘዋዋሪ የሚመለከታቸው የተባበሩት መንግስታት ድርጅት ዓለም አቀፍ ድርጅቶች ሪፖርቶችን በማዘጋጀት ሂደት በተለያየ ደረጃ የሚገለጽ ድጋፍ አድርገዋል። በተለይም ደግሞ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር የምስራቅ አፍሪካ ጽህፈት ቤት UNOCHR ኢስት አፍሪካ ሪጂናል ኦፊስ የቴክኒክና የፋይናንስ ድጋፍ ሪፖርት ለማዘጋጀት ከጀመርንበት ጊዜ ጀምሮ እስካሁን ድረስ እያደረገልን ይገኛል። እንዲሁም የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ጽህፈት ቤት UNDP ካንትሪ ኦፊስ ፎር ኢትዮጵያ ሪፖርቶችን በማዘጋጀት ሂደትና እንዲሁም በማቅረብ ሂደት በአካል
ለማቅረብ የሚያስፈልገውን ፋይናንስ በመደገፍ ከፍተኛ አስተዋጽኦ አድርጎልናል። ሌሎች አስተዋጽኦ ያደረጉት ተብለው ሊጠቀሱ የሚችሉት ግለሰብ ባለሙያዎችና ኃላፊዎች ናቸው። ምንም እንኳን በየተቋሞቻቸው ተመድበው ስራዎችን ያከናወኑ ቢሆንም ስለሆነም ስለተመደቡ መስራት የሚኖርባቸው እንደ ኃላፊነት እንደ ግዴታ መስራት የሚኖርባቸው ቢሆንም ስራዎችን በትጋትና በኃላፊነት በመፈጸም ከፍተኛ አስተዋጽኦ ያደረጉ የባለሙያዎችና ኃላፊዎች አሉ። ስራውን የራሳቸው ጉዳይ አድርገው በመውሰድ በመንግስት የስራ ሰዓት ሳይወሰኑ ማታ እስከ ምሽቱ 7 ሰዓት የተሰራበት አጋጣሚ አለ። ስራውን ለማድረስ ሪፖርቱን አዘጋጅቶ በወቅቱ ለማድረስ ከምሽቱ 7 ሰዓት የተከናወነበት የኮሚቴው አባላት ያከናወኑበት ወቅት ነበር። ቅዳሜና እሁድን የመንግስት የስራ ቀን አይደለም የሚል ምክንያት ሳይሰጥ የራሳቸው አድርገው በመውሰድ ስራውን ለማከናወን የቻሉበት ሁኔታ ነበር። እንግዲህ በዚህ መልኩ ነው ስራዎች ሊከናወኑ የቻሉት ማለት ነው። አመሰግናለሁ።